በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ምሳሌ ምዕራፍ 3 ልጅ ሆይ ሕግህን አትርሳ፣ ልብህን ትእዛዜትን ጠብቅ። ብዙ ዘመናትና ረዥም ዕድሜ ሰላምም ይጨምርልሃልና። ምሕረትና እውነትን ከአንተ አይራቁ፣ በአንገትህ እሰራቸው፣ በልብህ ጽላት ጻፋቸው። በእግዚአብሔርና በሰው ፊት ሞገስና መልካም ዝና ታገኛለህ። በፍጹም ልብህ በእግዚአብሔር ታመን፣ በራስህ መስተዋልን አትደገፍ። በመንገድህ ሁሉ ርሱን እወቅ፣ ርሱንም ጎዳናህን ያቀናልሃል። በራስህ አስተያየትን ጠቢብ አትሁን፣ እግዚአብሔር ፍራ፣ ከክፋትም ራቅ። ይህም ለሥጋህም ፈውስ ይሆንልሃል፣ ለአጥንትህም ጠግን። እግዚአብሔርን ከሀብትህን አክብር፣ ከፍሬህም ሁሉ በኩራትን። ጎተራህንም እህል ይሞላል፣ መጠመቂያህም በወይን ጠጅ ሞልታ ትትረፈረፋለች። ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በገሰጸህ ጊዜ አትምረር። እግዚአብሔር የወደደውን ይገስጻልና፣ አባት የሚወደውን ልጁ እንደሚገስጽ። ጥበብን የሚያገኝ ሰው ምስጉን ነው፣ ማስተዋልን ገንዘቡን የሚያደርግ። በወርቅና በብር ከመንገድ ይልቅ በእርሷ መንገድ ይሻላልና። ከቀይ ዕንቁም ትከብራለች፣ የተከበረም ነገር ሁሉ አይተካከላትም። በቀኟ ረዥም ዘመን ነው፣ በግራዋንም ባለጠግነትን ክብር። በመንገዷ የደስታ መንገድ ነው፣ ጎዳናዋን ሁሉ ሰላም ነው። እርሷ ለሚይዟት ሕይወትን ዛፍ ናት፣ የተመረኮዘባትም ሁሉ ምስጉን ነው። እግዚአብሔር በጥበብ ምድርን መሰረተ፣ በማስተዋልን ሰማያትን አጸና። በእውቀቱ ቀላያትን ተቀደዱ፣ ደመናም ጠልን ያንጠበጥባሉ። ልጅ ሆይ እነዚህ ከዓይኖችህ አይራቁ፣ መልካም ጥበብን ጥንቃቄን ጠብቅ። ለነፍስህም ሕይወትን ይሆናሉ፣ ለአንገትህንም ሞገስም። የዚያን ጊዜ መንገድህ ተማምነህ ትሄዳለህ፣ እግርህም አያሰናካክልም። በተኛህ ጊዜ አትፈራም፣ ትተኛለህ፣ እንቅልፍም የጣፈጠ ይሆንልሃል። ድንገት ከሚያስፈራ ነገር ከሚመጣውም ከኃጥአን ጥፋት አትፈራም። እግዚአብሔር መታመኛ ይሆንሃልና፣ እግርህ እንዳይጠመዱ ይጠብቅሃልና። ለተቸገረው ሰው በጎ ነገርን ማድረግ አትከልክል። ልታደርግለት የሚቻልን ሲሆን ወዳጅህን ሂድና ተመለስ፣ ነገ እሰጥሃለሁ አትበለው። በጎ ነገር ማድረግ ስቻልህ በወዳጅህ ላይ ክፉን አትስራ። ርሱ ተማምኖ ከአንተ ጋር ተቀምጦ ሳለ ከሰው ጋር በከንቱ አትጣላ። ርሱ ክፉ ካልሰራብህ በግፈኛ ሰው አትቅና፣ መንገዱም ሁሉ አትምረጥ። ጠማማ ሁሉ በእግዚአብሔር ፊት ርኩስ ነውና፣ ወዳጅነቱ ግን ከቀኖች ጋር ነው። የእግዚአብሔር መርገም በኃጥአን ቤት ነው፣ የጻድቃን ቤት ግን ይባረካል። በፌዘኞች ርሱ ያፌዛል፣ ለትሑታን ግን ሞገስን ይሰጣል። ጠቢባንን ክብር ይወርሳሉ፣ የሰነፎች ከፍታቸው ግን መዋረድ ነው። አሜን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለም አሜን። መጽሐፈ ምሳሌ ምዕራፍ 4 እናንተ ልጆች የአባትን ተግሣጽ ስሙ፣ ማስተዋልን ታወቁ ዘንድ አድምጡ። መልካም ትምህርት እሰጣችኋለሁ፣ ሕጌን አትተውም። እኔም አባቴ የሚሰማ ልጅ ነበርሁና በእናቴም ዘንድ እወደድ ነበር፣ ያስተምረኝም ነበር። እንዲህም ይለኝ ነበር፣ ልብህ ቃሌን ይቀበል፣ ትእዛዜን ጠብቅ፣ በሕይወትም ትኖራለህ። ጥበብም አገኝ፣ ማስተዋልን አገኝ፣ አትርሳም። ከአፌ ቃል ፈቀቅ አትበል፣ አትተዋት፣ ተደግፈህም አለች። ውደዳት፣ ትጠብቅም አለች። ጥበብን አይነተኛ ነገር ናትና ጥበብን አገኝ። ከሀብትም ሁሉ ማስተዋልን አትርፋ። ከሀብትህ ሁሉ ማስተዋልን አትርፍ። ከፍ ከፍ አድርጋት፣ እርሷን ከፍ ከፍ ታደርግሃለች። ብታቅፋት ታከብርሃለች፣ ለራስህም የሞገስ አክሊልን ትሰጥሃለች፣ የተዋበ ዘውድን ታበረክታልሃለች። ልጅ ሆይ ስማ፣ ንግግሬን ተቀበል፣ የሕይወትን ዘመን ትበዛልሃለች። የጥበብን መንገድ አስተማርሁህ፣ በቀናች ጎዳና መራሁህ። በሄድህ ጊዜ እርምጃን አይጠብብም፣ በሮጥህ ጊዜ አትሰናከልም።
ተግሳጽን ያዝ አትተው ጠብቀው፣ እርሱ ሕይወትህ ነውና። በኃጢአን መንገድ አትግባ፣ በክፉ ሰዎች ጎዳና አትሄድ። ከእርሷ ራቅ አትሄድባት፣ ፈቀቅ በል ተዋትም። ክፉ ካላደረጉ አይተኙምና ካላሰናከሉም እንቅልፋቸው ይወገዳልና። የኃጢአትን እንጀራ ይበላሉና የግፍም ወይን ጠጅ ይጠጣሉና። የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ ያበራል። የኃጥአን መንገድ እንደ ጨለማ ነው፣ እንዴት እንደሚያሰናክሉም አያውቁም። ልጅ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህ አዘንብል። ከዓይንህ አታርቃት፣ በልብህ ውስጥ ጠብቃት። ለሚያገኟት ሕይወት ለሥጋቸውን ሁሉ ፈውስ ነውና። አጥብቀህ ልብህን ጠብቅ፣ የሕይወትን መውጫ ከእርሱ ነውና። የአፍህን ጠማማነት ከአንተ አውጣ፣ ሐሰተኞቹ ከንፈሮችም ከአንተ አርቅ። ዓይኖችህ አቅንተው ይዩ፣ ሽፋሽፍቶችም በቀጥታ ይመለከቱ። የእግርህን መንገድ አቅና፣ አካሄድም ሁሉ ይጽና። ወደ ቀኝህ ወደ ግራህም አትበል፣ እግርህም ከክፉ መልስ። አሜን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለም አሜን። ይቆየን።